ሰላም ዩቲዩብ በዚህ ኑሮ በደንብ በልተ ወይ ደግሞ ፈጥነ ያቻው ከሰረጋ ማለት ዛሬ እንግዲህ እንደተለመደው በሌላ ቪዲዮ ተመልሰን መተናል ማለት ነው። ዛሬ እንግዲህ ለመጀመሪያ ጊዜ የሱዳን ምግብ ልንሞክር ነው እንግዲህ እና ደግሞ ዛሬ ለሱዳን ምግብ ምንሞክረው ዛሬ ከአዲስ እንግዳ አለ እንግዳው ቢያረፍደው እንደምትዩት እንግዲህ አርፋጅ አርፋጅ አርፍዶ መጥቶ አርፍደናል ሰው እንዴት ለመጋበዝ ያረፍደው ጋብዘ ባልን አይ ታይቼ ነበር ያው የተኛው 10 ከመናውን 11 ሰዓት ምናምን ስለነበረ ለመንዛት ጊዜ ፈጀብኝ ተነስቼም ደግሞ ጂም ገብቼ ነበር ዛሬ አዎ ጂም ገብቼም ስለነበር 10 ሰዓት ተኝተ ከዛ ተነስቼ ሳን 5 ሰዓት ላይ 4 ሰዓት ከመናውን ጂም ገብ እጂ ጀግና ለዛ ጂም ገብቼ ስለነበር ከዛ ወጥቼ እስክመጣ ድረስ ሻወር አለ ምን ነገር አለ አሁን ራስ ምግብ አለሎ ምግብ መሆኑ ታቅሞኛል ማለት ነው ደና ነገር በለው እንኳንም ጂም ገባ እና እንግዲህ ማታቁት ካላችሁ አሚቲ ይባላል አሚቲ ዳንሰር አሁን ግን ዳንሰኛል ኖ ዳንሰር ኖ ሞር ዳንሰር ታቆም ግድ ዳንሰር ዩቲዩበር አዎ ቲክቶከር ትላ አረ እንመለስበታለን እንዴ ግድ ነው ያ ፓሽን ምና ፍላጎቱ ካለ ምና አዎ ጊዜ ትንሽ አሁን ፎከሳችን ዩቲዩብ ላይ ፎከስ በደንብ እናርግና ከዛ እንመለሳለን አይቀር እንዴ ስንት ጊዜ ለፍተንበት 6 7 አመትማ በቀን አይቻለሁ የሆነ ቪዲዮ አይቼ ቲክቶክ ላይ መጥቶልኝ እየጨፈርሽ ነው እንዴ በከንቱ መቅረት የለበትም እና እንግዲያው ምግባችን ልንበላ እየሄድን ነው ምግቡን አልነገርነውማ አልነገሩ ሰርፕራይዝ ነው እናደርገው የሚበለው ምግብ አያውቅም ከጅብ ሊወጣው አይታቸው የሆነ ነገር ቢሆን በእነሱ ነው ሊያስጨንቀን ነው እና ፋሚሊ እንግዲህ አሁን እየሄድን ነው እዛ ስንደርስ ያለው ነገር እናሳያችኋለን ይመቻችሁ በሩ ጋር ደርሰናል አሁን እንግዲህ የምንገኘው መስቀል ፍላወር ጋር ነን እስካሁን አያውቅም ምግቡ እስካሁን አላወቀም ምን እንደምበላ ፈጣሪ ይወጣል አሪፍ አርግሽ እንት ይበቃና ይደስታስ አይ ነው አንዱ ስፖርተኛ አንዱ ማን በላም ግን ያው በቃ ሶስት አርግ እኔ ሁለቱም በላለሁ አንዱ ከስፖርት ላይ መጣው በትልቁ ምን እንደምን ነው ግን የሱዳን ቤት ነው ካፕቱን እኮ ሱዳን አላችሁ የሱዳን ቤት ነው የሚሰሩት እንግዲህ አሚቲ ዛሬ ልናንቀባረረው እና ታላላ እኮ ምግብ እኮ አልበላ በላተኛ አይደለም በጣም ምግብ ብዙም አልወደ አረቀው ይሄን ምስላን እንግዲህ የሱዳን ፉ ምን ምንድን ነው ያለው የሱዳን ፉ ይተዋል ይሄኛው ለውዝ ለምን ለውዝ እንትማ ፉሉማ ይሆንና እዚህ ቆይ ከለውዝ ጋር እንዴት ተቀላቅሏል ኦኬ ይሄኛው ከለሩ ግን አያ ይሄኛው ለየት ያለ ነው ከነልጣጭ ኦኬ ሰርፕራይዝ ሰርፕራይዝ አገኘው የመጀመሪያ ጊዜ ትኩራ በልተገለ የሱዳን ፍራራ ደስ ይላል አርጎ ይሄ አይመቸኝም ይያዙ ኦሬ ተናረጋለሁ እና ይከክሉበት ካሜራሱ ለየት ያለ ነው ያ ይመስለኛል ግን ያው ደግሞ ታሙን እንዲቀምሰን እንለየዋለን ነው አለ ጊያት ታያስ አለ ጎመን ፉለ እዚ የደሙን ፍንክ ታረጋለህ አራ እኔ መቀጥ ነገር ብዙም አይመችኝ የመጀመሪያው ቀማሽ ነኝ ሲ በመጀመሪያ ቼክ እናርጋ እንደክ መሳስ ሲ Ha ha ha!
ብዙ አይነት እንሳሉ ውስጥ ዝቀም ብዙ አይነት ማለት ከባድ ከማማ ይሄን ይሄን እንኳን አጥቶም አንተ ታምጪው ነው ብዙ ያለው ግን አሪፍ አንተ ያውሱ ሊህ ቀርሞ እስኪ ወስተ ጎርሷል እስቲ ካሜራማኗ ካሜራማችን ምግብ ላይ ይሄን ያላፈልችም ብዙ ጊዜ ካሜራማኖች ተበዳይ ናቸው አይ ምንም እንረዳቸው አንችልም እንብላ ፋሚሊ በጣም አሪፍ ነው እንግዲህ በዚህ አጋጣሚ ሱዳን ትኖ ኢትዮጵያ ትኖራላችሁ ታቆታላችሁ እንግዲህ ፍንጣን ሲጣን ይሁን ይችላል ብዙ ያዘው ፍሬ መገበው ነው ሱዳን እንዳለ ነው የቆጠርከው ነው ጀለቢያ ይምጣላ አረ ማለት ሲ ሱዳን ይችላል ይቻላል ታላ ዛንዶን ኦኬ በዳጋው ነው አሚቲ ፈርቶስ ነበር መጀመሪያ አሁን አልተሻለ በቃ ዝም ብለ ማቀጥ ኡ አንተ ወጂ ብለህ ይጋፋ ማለት ካላይ አንቺ የሚያቃጥል ነገር አንቺ እንዳያቃጥልሽ እንግዲህ ተመልካቾቻችን ጨርሰን ድጋሚ አዘናለው አሚቲ ምንም እየበላ አይደለም ትናንሽ ጂጋብቶ የመጣው አኛ ነው ምን መስበሉ እነሱ ያዙ አስደግመዋል ያው ለገና ሁለት ቆራጅ ነው ማለት ነው ብለኝ ነበር ሁለት አንተ ለከበታለህ ነው ሁለት ያሳሰበ ተኛበት አንዱ ለራሱ አልጨረሰ አንተ ወዲህ ይዛለህ እግዚአብሔር ታግዱ እንዴ ነው በደንብ በላህ ነበር አረ ዝም በሉት ምንም የሚበላ አይደለም ተሽኩርት አይመችሽ ለካ እስኪ ፈሰሰሰ ግን አሪፍ ነው ያውጣ ብላን ጊዮር ተፈርቶ ነብሮ አረ በደ አራንተ ብላ ምን ነው እናት አንድ በትልቁ ቆያቆሳ ነው ማርያም ስትበላ እንዳንበሳ ነው አባት ያ ስሰራ እንደ ማርያም ሰላም ይላሃል ለጥክሰ ሞቲቬሽን አመት ነው ወደ ያልከው ስትበላ እንዳንበሳ ስሰራ እንደ ማርያም እንደ ማርያም አይ ወጥረው ነው ስሰራ አሚቲ ምንም እኛ አስፈፈፈን ነበር የሚበላ መስሎ ነው እኛ ኮረን ስፖርተኛ ምን መስሎ ማቱ አክቹአሊ ጠብቀን ነው የጠበቅንበት ማለት ነው ፀሐይ እንትን ለካነካ አርጎነ ወዘለይ ቁርስ አልላችሁ እንበላለን አረ ጨመረልህ ዝም በለብላ ደስስ አንይ ያ ጎበዝ በሊታ መስሎኝ ነበር አይ ወደም ላይ አናደረ በደም ነው አናደረ በዚህ ኑሮ በደም በልተ ወይ ደሞ ፈጥነ አይቻል ቀስረ ጋብላ ቀስስ ደልም ቀረ ማቺ እንደሚልባከው እየተሸጋሸገ ማለት ደና ደና ቦታ ይጣል ግን በር ቶሎ ቶሎ በአስተስተዋ ቶሎ ወደ ማሶገጀልና ይሳራል ትንሽዋ ግን ተቀምጣ እኛ አልተሻለም እኛ እያጫወቱ ነው አስተዋ ትንኛችን ነው ሶስተኛችን እሱ አንዱ ላይ ታሽቶበት አንዱ ሊጨር አንዱን እንደጨረሰ እኛ ሶስተኛችን እንጀምር ወይ እና ሁለት ናቸው ሁለት አንዱ እሱ ልክ ነው በልተናል ፏፈች ብለናል ግን እየተመሽቶኛል ወጣ አንቺ በጣም ልታይሽ ይገቡ ገነ በጣም አሪፍ ነው ገነ መጀመሪያ ትንሽ ፈርቼ ነው ዲሎሚ መጀመሪያ ዲሎሚ ምናምን አዝጂ ነው ነበር አንተ ዲሎሚ ምናምን ነው ገነ ያ ምክንያቱም ማታቀው ጭራሽ የሱዳን ሲሉ አይምሮስ የሚመጣህን ለነገሮች ይኖራል እሱ ሲያዩ ያላማረም እንደሚባል ሲያዩ ያላማረ እንደዛ ነው ግን ስበላው በጣም አሪፍ ነበር በጣም አሪፍ ነው በልቻለሁ እንደዚህ ግን ትንሽ እዚህ ደግሞ ልዩነቱ ቅመሙ የነከሱ ለሱዳን ቅመሞች ነው የሚያሉት እና ደግሞ ለውስ መኖሩ ለየት ያደርገዋል አሉ ባይብ በማለት ይበርቁ ምናምን አሉ ዝምቶች ግን ይሄ በጣም አሪፍ ነው አሁን እንደኔ ሬት የሚሰጠው 8 ከ10 8 ከ10 ሰጠዋል እኔ 7.5 ከ10 እኔ 7 ከ10 ሰጥቻለሁ ምን ጎደለ ፉል ተጠቃሚ በደንብ ሰላማ ገኒ 7 ከ10 አትለስቲ ይስጣው እኔ 9 ደጣው ገኔ 8 እኔ ተምሽቶ ያለ አትፋይ አልጣፈጠኝም ሰው አልጣፈጠኝ ኖርማል ገመናን በጣም ለላ ነው ፉል ነው እዚህ ብዙ አልች ያጫላ ማሪ ፉል አልጓል
ስምንት እኮ አንተ በጣም ከሰባት አለፍ ትናንት ሬት ላይ ስምንት ሰጠው ማለት ስምንት በጣም አሪፍ ነው በጣም አሪፍ ከአስር ልስት ብትጋሱ ምክንያቱም እንዳለ እዚህ ሀገር ላይ ፉል ቤቶች አለ ብለህ ካሰብ እንዳለ ሙሉ ቼክ አድርገን አስር መስጠት ያለብህ እንጂ ይህን በልተህ አስር ብለህ ሳነበ ከሄድክ እዚያም አስር ከሆነ ብቅራሽ አንድ ላይ ሆነ እሱ ወደፊት ብዙ ኤክስፒሪንስ ሲኖረን ደግሞ የሱዳን ፉል ግን እኔ ተመችቶኛል። በቃ እኔ ከዚህ በኋላ ሱዳኒስ ነኝ። ገለበያችን ለብሰን ዘፈናችን ከፍ አደማመስ ያዘ እኔ ተመችቶኛል። እግዚአብሔር እና የሚገኘው መስቀል ፎር ጋዜ ወደባዊ ይባል ቤት ጋዜ ወደባዊ ጋር ቤቱ ምንድን ነበር ሰው ሪቨር ካፌ ይባላል። በቃ ደው ጋር ታገኙታላችሁ። በጣም አሪፍ ቤት ነው እና ቪዲዮአችን ይሄን በጣም አሪፍ ቪዲዮ ነው እና መረሳት የለበት ነገር እንዳትረሱ አሪፍ ቪዲዮዎች ናቸው። ከዚህ በኋላ ብዙ አሪፍ ቪዲዮዎችን አምለቆላ እናደርጋለን። ሰብስክራይብ አድርጉ። ቤተሰብ እንግዲህ ሜንሽን አደረግላችኋል። የማታውቁ ሰዎች ካላችሁ ደግሞ አዲስ ፋሚሊ ይሆናል። አሚቲ ጋርም ሰርተናል። የሚለቀቅ ቪዲዮ አለ፣ በሱ ቻናል ጠብቁ። ይመቻችሁ። ሰላማችሁ ይብዛ።